በሱዳን ግጭት ተሰደው መጥተው በምዕራብ ጎንደር ዞን መተማ ወረዳ የተጠለሉ ሱዳናውያን ስደተኞች ለኢትዮጵያ ዜና አገልግሎት እንደገለጹት በኢትዮጵያ የተደረገላቸው አቀባበልና ድጋፍ በስደት ወቅት ሊደርስባቸው ከሚችል እንግድትና ስቃይ ታድጓቸዋል ከአስተያየት ሰጪዎች መካከል ወጣት አብዱልከሪም መሐመድ እንዳለውም በሱዳን በተከሰተው ግጭት ምክንያት ከሀገሩ ተሰዶ ላለፉት ሶስት ወራት በመተማ ዮሐንስ መጠለያ ጣቢያ እያሳለፈ ይገኛል እሱን ጨምሮ በርካታ ስደተኞች ወደ መተማ ሲገቡ በኢትዮጵያ መንግስትና ህዝብ መልካም አቀባበልና ድጋፍ እንደተደረገላቸው ጠቅሰው። ለዚህም ያለው ምስጋና ገልጿል እኛ ሱዳናውያን በስደት ወደ ኢትዮጵያ መተናል ኢትዮጵያ በጥሩ ሁኔታ ተቀብላን በመጥላይ ውስጥ እንገኛለን ምግብና ውሃ በጥሩ ሁኔታ እየቀረብልን ነው ነገር ግን አንዳንድ ችግሮች አሉ ለምሳሌ መድኃኒት አንዳንዴም የምግብ እጥረት ይኖራል። በአካባቢው በምጥለው ዝናብ ምክንያት ቢምቢም እያስቸገረን ነው በተረፈ ወደዚህ ከመጣንበት ጊዜ ጀምሮ ኢትዮጵያውያን እንደ ወንድም አይተው ጥሩ አቀባበል ነው ያደረጉልን እኛም እነሱ ወደዚህ ከመጣንበት ጊዜ ጀምሮ ምንም ችግር አልገጠመንም ከኢትዮጵያን ወንድሞቻችን ጋር በመጥፎ ተነጋግረን አናውቅም በዚህም ለኢትዮጵያ ህዝብና መንግስት ከፍተኛ ምስጋና ማቅረብ እንፈልጋለን ለኢትዮጵያ ህዝብና መንግስት ትልቅ አክብሮትና ምስጋና አለኛ ደግሞ ሌላኛው ሱዳናዊ ተፈናቃይ ኢማር መሀመድ ናቸው ኢትዮጵያ ድንበሯን ለስደተኞች ክፍት አድርጋ መቀበሏ። በተለይ በስደት ወቅት በሴቶችና ህጻናት ላይ ሊደርስ የሚችለውን ከፍተኛ ችግርና ሞት ማስቀረቱን ተናግረዋል ምስጋናዬን ለኢትዮጵያ መንግስት ማቅረብ እወዳለሁ ህዝቡም እንደ ስደተኛ አይቶ በማዘንና በጥሩ ሁኔታ ተቀብለውናል ለሴቶችና ለህፃናት የተሻለ ጥበቃና እንክብካቤ ከማድረግ አንጻር የተወሰነ ክፍተት አለ ለህፃናት ከለላይ የሚያደርግ አንድ ድርጅት በአንድ ወቅት መጥቶ ነበር ነገር ግን ድጋሚ አላየነውም በዚህ መጠለያ ጥቂት ወር ሆኖናል በእኔ ቤተሰቦች ዕድሜያቸው ከ18 ዓመት በታች የሆኑ ልጆች አሉ በተለይም ለህፃናት ልዩ እርዳታ እንዲደረግልን እንፈልጋለን ለዚህም ዓለም አቀፉ ድርጅት መተው ቢያዩን ነው የምለው መጥተው እንዲመዘግቡና መታወቂያ ሰጥተው መንቀሳቀስ እንድንችል ቢደረግ እንፈልጋለን በስደተኞችና ተመላላሽ አገልግሎት የመተማና አካባቢ ስደተኛ ካምፕ አስተባባሪ አቶ ታምራት ደምሴ በኩላቸው በሱዳን በተከሰተው ግጭት ከ በላይ የሚሆኑ አገራት ዜጎች በመተማ በኩል ወደ ኢትዮጵያ ገብተዋል በተለይ ከዩንሲር ጋር ዩኒሲር በዋናነት ይመለከተዋል ከስደተኞች ጋር ተያይዞ ባለው ጉዳይ እኛም ደግሞ እንደ መንግስት ይመለከተናል በጋራ በመሆን የሚያስፈልጋቸውን ማህበራዊ መሰረታዊ አገልግሎቶች እንዲሟላላቸው ጥረቶች ይደረጋሉ ከዚህ ከአሁን የተነሳው ከአልሚ ምግብ ጋር ተያይዞ የህፃናት አልሚ ምግብ አገኙ ተብሎ የተባለው ነገር ጥያቄው ቀርቧል እኛም እየጠየቅና ያለ ነው አቶ ታምራት እንዳሉት በአሁኑ ወቅት በኢትዮጵያ ከተለያዩ ሀገሮች ተሰደው የመጡ ተፈናቃዮች በመጠለያ ካምፖች ይገኛሉ የተለያዩ ሀገራት ስደተኞች ተቀብለው በማስተማገድ በኩል ኢትዮጵያ ለሌሎችም ትምህርት የሚሆን የቆየ ልምድ እንዳላት ያስታወሱት አስተባባሪውም በችግር ውስጥም ስደተኞችን ተቀብላ እያስተናገደች መሆኗን ተናግረዋል ስደተኞች የሀገራችን ኢትዮጵያ ተቀብላ ማህበራዊና መሰረታዊ አገልግሎት በመስጠት ላይ ትገኛለች እንግዲህ ሀገራችን ኢትዮጵያ ከ 17 ሰባተኛው ክፍለ ዘመን ጀምሮ ከጎረቤት ሀገር የሚመጡ ስደተኞችን ተቀብላ የምታስተናግድ ሀገር ናት ስለዚህ ይሄ ልምዷ ይሄ ባህሏ በምንም አይነት ሁኔታ ውስጥ ሆና እየተገበረችው ያለው ተግባር ነው ስለዚህ ለሌሎች ለአፍሪካ ሀገሮች የሚያስተምረው ትምህርት ምንድነው ነው ተብሎ ቢባል ሰው በምንም አይነት ችግር ውስጥ ሆኖ እንግዶችን መቀበል እንደሚችል ከዚህ ትምህርት መውሰድ ይችላሉ የሚል ነገር ነው ያለኝ ወደዚህ የመጡት ኦልሞስት ወደ 15 ሻርባ ደርሰዋል እስከ ትላንትና ድረስ ባለው